በማይከላዊ ኢትዮጵያ ክልል የተጀመረውን የለውጥ እሳቤ መነሻ በማድረግ የህብረተሰቡን ሁለንተናዊ ተጠቃሚነት ማሳደግ ላይ በትኩረት እየተሰራ እንደሚገኝ የክልሉ ብልጽግና ፓርቲ ቅርንጫፍ ጽፌት ቤት ኃላፊ ዶክተር ዲላ ሞቶሬ ተናግረዋል አሁን ያለንበት ምራፍ ደግሞ በፍጥነት የመስፈንጠር ከፍታ ብልን ነው የጀመር ነው በክልላችን ለዚህ ሶስት ጉዳዮች አሉ በውስጡ አንዱ በአዲስ ምራፍ በውሊስ ስህት ወደ ማስፈንጠር ከፍታ ብለን ይህንን እንደ መሪቃል አስቀምጠናል ከዚህ ጋር ታይዞ ደግሞ ሌሎች መልእክቶች አሉ በፓርቲ ስርአት ግንባታ ቅኝት ውስጥ የስርአት ምንድነው የሚዲያ አርሚ እንገነባለን ብለን ያስቀምጥናቸው። በዋናነት የቤተሰብ ብልጽግና ማረጋገጥ አለብን ሁለተኛ ደግሞ የሰላም ባይጄ ብልጽግና በደጄ ደግሞ አለው ሰላም ባይጄ ብልጽግና በደጄ በሚል ሞቶ ይዘን ነው በ2017 የፓርቲ ስራዎቻችን መስራት አለብን ብለ የተነሰ ነው እና በዚህ ማዕቀፍ ውስጥ ከተረጅነት ወደ ምርታማነት መልካም አስተዳደር በስፋት የምናሰፍርበት የዲሞክራሲ ባህል የምንገንብተን ህዝቦቻችን በንቃት የሚሳተፉበት የውል ሴት አስፈልገናል በዚህ ላይ ሆነን የጋራ ብልጽግና ማረጋገጥ የሚሉ ጉዳዮች አሉ እነዚህና መሰል ጉዳዮችን በሙሉ ዛሬ ውይይት የምናደርግበት አቋም የምንይዝበት የጋራ ግልጽነት የምንፈጥርበት ለቀጣይ ተልቆ ሁሉም አመራሩ በአንድ ገጽ መሆን የሚችልበትን ምራፍ የምናረጋግጥበት መድረክ ነው የዛሬ ማድረግ በክልሉ በተያዘው በጀት ዓመት የልማት ተጠቃሚነትን ለማጎልበት የህዝቡንና የአምራሩን ተሳትፎ ማሳደግ ይገባል ያሉት ዶክተር ዲላሞ ለዚህም የሚያጋጥሙ ፈተናዎችን በመቋቋም ሁለንተናዊ ለውጥ እንዲመጣ መስራት ተገቢ ስለመሆኑ አስረድተዋል እንደ መንግስትም እንደ ፓርትም ጥሩ ውጤታማ ስራዎችን ለማየት ሞክረናል ጥሩ ውጤታማ ስራዎች ብንሰራም ግን በውስጡ ግን ትግል የሚጠይቁ የህዝብን ተሳትፎ የሚጠይቁ የአመራርን ቁርጠኝነት የሚጠይቁ አመራሩን ለህዝቦች መሰጠትን የሚጠይቁ ጉዳዮች አሉ ከዚህም አንዱ አንዱ ለምሳሌ የሰላምና ደህንነትን በየአካባቢ የማረጋገጥ ጉዳይ አልፎ አልፎ በክልላችን ላይ በመስረታዊነት የሰላም ችግር ባይኖርም ግን የተለያዩ የፍላጎት ያላቸው ቡድኖች በሚያደርጉት እንቅስቃሴ እዛም ዛም የሚታዩ የሰላም ጸረ ሰላም እንቅስቃሴዎች አሉ ይሄንን በአስተማኝ ሁኔታ በ2017 እንፈታለን ብለን ነው እየናለ ነው አንዱ እሱ ነው ሳር እንደ ፓርቲም በዛ ውስጥ እነዚህ ስራዎች በፓርቲ አቅም ህዝቡን ባሳተፈ መልኩ ህዝቡ የአጀንዳ ባለቤት እንዲሆን የሰላም ባለቤት እንዲሆን የአካባቢ ባለቤት እንዲሆን የጸጥታ ባለቤት እንዲሆን የማድረግ የኮሚኒቲ ፖሊሲንግ የሚባሉ ይህንን በፓርቲ መሪነት ስራዎች እንድሰሩ እናስባለን የማይከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ ይሁን አሰፋ በበኩላቸው ክልላዊ አንድነትን የሚፈታተኑ ጉዳዮችን በመለየት የህዝቡን የሰላም ባለቤትነት ማረጋገጥ እንደሚገባ አመላክተዋል ክልላችን የአንድ አመት መስረታ በተመለከተ ያከበርንበት ሁኔታ አለ በዚህ ሂደት ውስጥ የመጣንበትን መንገድ እንዴት እንደተሻገርን ክልሉ አዲስ ነው አዲስ እንደመሆኑ መጠን በርካታ እድልም እዳም የነበረበት ነው እዳን ወደ እድል በመቀየር በተሟላ መንገድ ጥሩ አፈጻጸም ደረጃ ላይ የደረስንበት ሁኔታ እንዳለ በዚህ ሂደት ውስጥ ደግሞ ትምህርት የወሰድንባቸው እንቅፋት የሆኑ በርካታ በተለይ በአስተሳሰብ ደረጃ መሰራት ያለባቸው ክልላዊ አንድነትን ከመገንባት ጋር ተያይዞ ባሉ ጉዳዮች ላይ የአካባቢ አይነት አስተሳሰቦች ከጎሰኝነት ጋር ከስልጣን አተያይ ጋር ተያይዞ የሚታዩ መሰረታዊ ችግሮች አሉ አለፍ ብሎ ደግሞ የጸጥታ ችግሮች የተስተዋሉበት ሁኔታ አለ እነዚህም በአስተሳሰብ ደረጃ የምንሰራቸው ነገሮች የጋራ እምነት ሰላም በጄ ብልጽግና በደጄ የሚል የተለየ ሞቶም ጭምር አዘጋጅተን ሀ 17 ላይ በልዩ ሁኔታ የሰላምና ጸጥታ ጉዳይ ላይ መስራት ከቻል ሌሎች ስራዎቻችንን ጨምረን እምነት መፍጠር የምንችልበት አግባብ ይኖራል በሚል ምክክር እየተደረገ ያለበት ሁኔታ ነው ያለው በምክክር መድረኩ የ2017 ብጅት ዓመት የፈጻሚ ዝግጅት በስካሁኑ የተግባር አፈጻጸም መነሻ በተካሄደ የድጋፍና ክትትል ስራዎች ላይ ውይይት ተደርጓል ዘገባው የክልሉ መንግሥት ኮሚኒኬሽን ጉዳዮች ቢሮ ነው